ውድ አድማጮቻችን ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍለው የወንጌል ትምህርት ካለፈው የሚቀጥል ሲሆን በብዙ በደል ለማጽደቅ የተሰጠ ጸጋ በሚል ርዕስ ላይ የተመሰረተ ነው። ባለፈው ሳስተዋውቅ እንደነበረው አገልግሎታችንን ማግኘት የምትፈልጉ በእውነት እነዚህን በየሶሻል ሚዲያ ገጾቻችንን በተለያዩ ሁኔታ ትምህርቶች ቀርበዋል በዛ ላይ እና ይህንን ስካን እያደረጋችሁ ለመጠቀም እንድትችሉ እንካሬጅ አደርጋለሁ። አገልግሎቱንም ደግሞ ሌሎች ሰዎች እንዲደርሳቸውን በማድረግ ፌስቡክ፣ ዩቲዩብ፣ ቴሌግራም እና ዌብሳይታችንንም እንደዚሁ እንድትጎበኙት እንጋብዛችኋለን። ይህንንም በዚህም በቴሌቪዥን የምትሰሙትንም ትምህርት በተደጋጋሚ ለመስማት በዚህ እድል ታገኛላችሁ። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዛሬ የማስተምረው ትምህርት በእነዚህ እውነቶች ላይ የተመሰረተ ነው። በብዙ በደል ለማጽደቅ እግዚአብሔር እኛን የሰው ልጆችን ያዳነበትን ጸጋ አብረን እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። በብዙ በደል ለማጽደቅ የተገለጠው ጸጋ አዲስ ኪዳን የሚያስተምረን አንዱና ዋናው ነገር መዳን በጸጋ ብቻ እንደሆነ ነው። በጸጋ ብቻ የሚለው የፕሮቴስታንት ትምህርትን የሚገዛ መሰረታዊ እውነትን የተሸከመ ቃል ነው። በጸጋ ብቻ በሚባለው አቋም የተወሰደው ሰው ከኃጢአት የሚድነው በጌታችን በኢየሱስ ክርስቶስ በማመን ብቻ ነው። ከዚህም ደግሞ ያለፈ ትልቅ ምስጢር የተሸከመ ነው። በጸጋ ከኃጢአት መዳን ብቻ ሳይሆን ከኃጢአትም ያለፈ ነው። በጸጋ ብቻ ከኃጢአት አድኖ ወንድሞቼና እህቶቼ በእግዚአብሔር ፊት ነውርና እድፍ የሌለን አድርጎ የሚያቀርበንም ጸጋ ነው። ይሄ ጸጋ በጸጋ ብቻ የሚለው ቃል የሚያሳያቸው መሰረታዊ ነጥቦችን እንዲሁ በጥቂቱ ለማሳየት ሞክራለሁ። አንደኛ፣ በጸጋ ብቻ የሚለው ቃል በእነዚህ አሁን በመታወቸው መሰረታዊ ነጥቦች ላይ አንድ፣ ኃጢአተኛ ከእግዚአብሔር ጋር ይታረቃል። ከእግዚአብሔር ጋር እርቅ የሚገኝበት ነው። እንግዲህ ልብ እንበል። ሁለተኛ፣ ይጸድቃል። ያ ሰው አለ አይደለም ከኃጢአቱ ከፍርድ ይድናል። እግዚአብሔር የተመሰገነ ይሁን እና እግዚአብሔር ኃጢአቱን የማይቆጥርበት ደግሞም የእግዚአብሔር ጽድቅ የሚቆጠርለት ሰው ይሆናል ማለት ነው። ከፍርድና ከኩነኔ ይድናል። ወደፊት ከሚመጣ ፍርድ ከኩነኔ ሁሉ ይድናል። በጸጋ ብቻ የሚለው እነዚህን ሁሉ ይጠቀልላል። በእግዚአብሔር ፊት ነውር የሌለበት ሆኖ ያ ያመነ ሰው ያመነች ሰው በእግዚአብሔር ፊት ይቀርባል። እነዚህ ሁሉ ኢየሱስ ክርስቶስ በሰራው ሥራ ብቻ የሚገኙ ናቸው። በጸጋ ብቻ ስለምንል በሰራው ሥራ ብቻ የሚገኙ ናቸው። በጸጋ የሚገኘውን እንዲህ የመሰለውን ጽድቅ የሚያገኙት ምን አይነት ሰዎች ናቸው? መዳን በጸጋ ብቻ ነው የሚለው ቃል የክርስትና መነሻና መነሻን ብቻ የሚያሳይ አይደለም። በጸጋ ብቻ የሚሆነው መዳን ከፍርድና ከኩነኔ መዳንንም የሚያስገኝ በመሆኑ ከጅማሬው እስከ ፍጻሜው የመዳን ጉዳይ ወንድሞቼና እህቶቼ በጸጋ ብቻ እንደሆነ ያሳያል ማለት ነው። ስለዚህ መዳን ከጸጋ ሌላ የሰውን ሥራና ጽድቅ በቀላቀለ መንገድ ማስተማር ስህተት ነው። በጸጋ ብቻ ተብሎ በሚታመነው እውነት ውስጥ የሰውን ሥራና ጽድቅ መቀላቀል ስህተት ነው። መዳን በጸጋ ብቻ ነው ማለት የተሟላና ፍጹም የሆነ መዳንን የሚያሳይ እንጂ የሰውን ሥራ በጨመረ መንገድ የሚታሰብና የሚታይ አይደለም። ስለዚህ አማኞች ይህንን በጸጋ ብቻ የሆነውን መዳን የሚያገኙት በእምነት ብቻ ነው የሚያገኙት። እምነትም የሚገኘው ከመስማት ነው። እምነትን የሚያስገኘው እምነት መስማት የሚገኘው የመዳናችንን ወንጌል በመስማት ነው። የምክር ወንጌል አይደለም። የመዳናችንን ወንጌል የምስራች ኢየሱስ እኛን ማዳኑን በመስማት ነው። የመዳናችን ወንጌል የሚናገረው የዓለምን ሁሉ ኃጢአት ያስወገደውን የኢየሱስ ክርስቶስን ማንነትና የሰራውን ሥራ ነው። ክብር ለእግዚአብሔር ይሁን።
ማንነቱ ወሳኝ ነው። ኢየሱስ ስማቸውን ሳናቅ መላእክቶች መጥተው እንደሚረዱን አይደለም የመጣው። የእግዚአብሔር ልጅ ቃልም ሥጋ ሆኖ ነው የመጣው። ከኛ ጋር የተወዳጀ ነው። እርሱ መለኮት ነው። ስለዚህ ማንነቱ ለመዳናችን ወሳኝ ነው። የሰራውም ሥራ ወሳኝ ነው። ስለዚህ በአዲስ ኪዳን ኢየሱስ ክርስቶስን እንድናምን የሆንበት ወንድሞቼና እህቶቼ የመንግስቱ ቃል ወንጌል የተባለበት ምክንያት እኛን ለማዳን ጌታችን እርሱ ስለኛ የሆነልንን ያደረገልንን ሁሉ የሚያበስር የምስራች ስለሆነ ነው። ስለዚህ የመዳናችንን ወንጌል ስንሰማ የምናምነው ኢየሱስ ክርስቶስን ነው። ወንጌል ስለ እርሱ ብቻ ነው። በወንጌል ውስጥ የብዙ ሰዎች ታሪክ አለ አይደለም? ቢጻፍም ቢገለጥም ወንጌል ክርስቶስ ኢየሱስ ብቻ ነው። ስለዚህ መንፈስ ቅዱስ ማህተማችን፣ የሰማያዊ ርስታችን መያዣ ሆኖ የሚሰጠን በኢየሱስ ክርስቶስ ስናምን ብቻ ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ስም የተባረከ ይሁን። እግዚአብሔር በልጁ በኢየሱስ ክርስቶስ የሰው ልጆችን ያዳነበት ጸጋ ብዙ ነገሮችን በውስጡ የያዘ በመሆኑ በጥንቃቄ ልንመለከተው ይገባል። በጸጋ ብቻ የሚለው ቃል ኢየሱስ ክርስቶስ የሰራቸውን ሥራዎች ሁሉ ያመለክታል። በበደላችን በኃጢአታችን ሙታን የነበርነው ያዳነበት ጸጋ ነው። የእግዚአብሔር ጠላቶች የነበርነውን ያዳነበት ጸጋ ነው። ሞት በነገሰበት ሕይወት የምንኖረውን ያዳነበት ጸጋ ነው። እኛ የሰይጣንን ፈቃድ እያደረግን ከምንኖርበት ከፍጥረታችን የቁጣ ልጆች ከሆንበት የዳንበት ጸጋ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ በጸጋ ብቻ እኔና እናንተ ከእግዚአብሔር ጋር ታርቀናል። ይህን ልብ ልንል ይገባል። እና ይሄ በጸጋ ብቻ የሚለው የሚያመለክታቸው ነገሮች እነዚህ ሁሉ ሰው በሚሰራው ሥራ ላይ የተመሰረቱ ሳይሆኑ ጌታችን ኢየሱስ ክርስቶስ እኛን ለማዳን በሞተው ሞት፣ በተነሳው ትንሣኤና በዘላለማዊ ሊቀ ካህንነቱ ላይ የተመሰረተና ተደላድሎ የቆመ ነው። ክብር ለእግዚአብሔር ይሁን። በሞተው ሞት ብቻ አይደለም፣ በተነሳውም ትንሣኤ በዘላለማዊ ሊቀ ካህንነቱ ላይ የተመሰረተ ነው። ክብር ለእግዚአብሔር ይሁን። ስለዚህ በኢየሱስ ክርስቶስና እርሱ በሰራው ሥራ ብቻ የዳነው መዳን በብዙ መልክና ሁኔታ ሰዎች አጉድለው ሲያምኑት ሲያስተምሩት ይታያል። ጌታችን ኢየሱስ ክርስቶስ እኛን ያዳነን ከሰራነው ኃጢአት ብቻ አይደለም። በጌታችን በኢየሱስ ክርስቶስ የዳነው ከኃጢአተኛ ማንነትም ነው የዳነው። ሥጋችንን ሥጋው አድርጎ ነው ያዳነ። የእግዚአብሔር ስም የተባረከ ይሁን። ማያችሁት፣ ይህን በጣም ማስተዋል አለብን። ኃጢአት እንድንሰራ ከሚያደርገን ኃጢአትም ነው ኢየሱስ ያዳነ። የእግዚአብሔር ስም የተባረከ ይሁን። ሐኪም የበሽተኛውን ህመም ባለማወቁ ብቻ ወይንም እስኪያውቅ ድረስ የህመሙን ምልክቶች ብቻ እያየ ማስታገሻ እንደሚሰጥ ያለ መድኃኒት አይደለም ኢየሱስ። እሱ ያዳነን ወንድሞቼና እህቶቼ በጸጋ ብቻ ከእግዚአብሔር ጋር መታረቅን አመጣልን፣ መጽደቅን ከፍርድ ከኩነኔ አመጣልን፣ አስገኘልን፣ ከሕግ እርግማን ዋጀን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅነትን ማግኘት አስቻለን። ነውርና እድፍ የሌለን አድርጎ በእግዚአብሔር ፊት ያቀርበናል። ክብር ለእግዚአብሔር ይሁን። በጣም ማስተዋል አለብን። ወደ እግዚአብሔር ለመግባት ድፍረት ያገኘንበት ጸጋ ሁሉ የተገለጠው በኢየሱስ ማዳን ነው። በመዋጀት የኢየሱስ ክርስቶስ የሆንበት ጸጋ ነው ይሄ ጸጋ። ስለዚህ በጸጋ ብቻ የሚለው እነዚህን ሁሉ ይዛል። ከእግዚአብሔር ጋር መታረቅ፣ መዋጀት ከፍርድ ከኩነኔ ከሕግ እርግማን፣ የእግዚአብሔር ልጅነት ማግኘት፣ ነውር እድፍ የሌለን መሆን፣ ወደ እግዚአብሔር የመግባት ድፍረት፣ በመዋጀት የኢየሱስ ክርስቶስ የዘላለም የእርሱ እንሆናለን። የዘላለም ስሙ ለዘላለም የተባረከ ይሁን። ስለዚህ የዓለምን ኃጢአት አስወጋጅ የሆነው ኢየሱስ ክርስቶስ
ከሰራ ነው ኃጢአትና ኃጢአት እንድንሰራ ከሚያደርገን ኃጢአተኛ ተፈጥሮም አድኖናል። የዘላለም ስሙ ለዘላለም የተባረከ ይሁን። እኛ ዛሬ በልምምድ ክርስትና በኢየሱስ ክርስቶስ እውን የሆነውን በተስፋ የምንቀበለውን ዳግመኛ ሲመጣ አለ አይደለም ጋሃድ የሚሆንልንን ወንድሞቼና እህቶቼ በሙሉ ወንጌል የሚሰበከውን እውነት ብናስተውል ይሄ እውነት ነው። በክርስቶስ ሞት በክርስቶስ ትንሣኤ ክርስቶስ አሁን ባለበት በእውን የሚታይ ደህንነት ተገኝቶልናል። የኛ ችግራችን ልምምድ ተኮር ስለሆነ በስሜት ክርስትናን ስለምንኖር አለ አይደለም ከወንጌል የሚገኝ የመዳንን ወንጌል በመስማት በመሆን አይደለም በመስማት የሚገኘውን ምስጢር ስለማንጠብቅ ነው ችግር ውስጥ መንገባው። ስለዚህ ይሄ ለምምር ተቆር ነገራችን እነዚህን ውነቶች አድንቀን እንዳንመለከት እንቅፋት ይሆንብናል። ለኔ ህይወት ክርስቶስ ሞትም ጥቅም ነው እያሉ ተመልከቱ። ለኔ ህይወት እኔ መሆነው ነው ሚሰማይ ነው አይደለም ለኔ ህይወት ክርስቶስ ሞትም ጥቅም ነው እያሉ አምኖ ለመኖር የሚያስችል ምርጫ እንደነ ጳውሎስ እንድንመርጥ ኢየሱስ ክርስቶስ ትንሳኤ እና አለ አይደለም ያው ህይወትም ሆኖልናል ማለት ነው። ይሄን ልብ ልንል ይገባል። ስለዚህ ጌታችን ኢየሱስ ክርስቶስ ሞታችንን ሞቶ የሚቀረውን ስጋችንን በማይሞት ህይወት ኃይል ሃሌሉያ አስነስቶናል። በርሱ ሕያዋን ሆነናል። የእግዚአብሔር ስም የተባረከ ይሁን። በሽታውን እስኪያውቅ ድረስ የበሽተኛውን ህመም ለመቀነስ የህመም ምልክት ብቻ እያየ እንደሚሰጥ ሐኪም አይደለም ያዳነን ኢየሱስ ክርስቶስ እኛን ከኃጢአት ሊያድነን የሞተው ሞት እኛን ከኃጢአት የለየበት ሞት ነው። ሞቱ ዕዳ የተከፈለበት ብቻ አይደለም፣ የዲያብሎስ ሥልጣን የተሻረበት እኛ ለኃጢአት የሞትንበት እሱም የእኛን ለኃጢአት ሲገዛ የነበረውን ሥጋ ከኃጢአት ለይቶ ወንድሞቼና እህቶቼ በሞት ኃይል ለይቶ በትንሣኤ በእግዚአብሔር ሕይወት ኃይል የሚኖር አድርጎ አስነስቶልናል። ከኃጢአት በሞት መለየት ባይኖር ኖሮ የእግዚአብሔር ቤተሰቦች ከቅዱሳን ጋር ባላገሮች የሆነው ወንድሞቼና እህቶቼ ጌታችን ለኃጢአታችን በሞተው ሞት ከኃጢአት ለይቶን በትንሣኤ የራሱ ስላደረገን ነው። ስለዚህ በእኛ ማንነት ከድንግል ማርያም በነሳው ሥጋ ስለኛ የኛን ሞት ሞቶ ከኛ ጋር አንድ የሆነበትን ሥጋ በክብር ትንሣኤ በራሱ ሕይወት ኃይል አስነስቶልናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የጌታችን ሞትና ትንሣኤ ያከበርን ባለንበት በእነዚህ ሰሞናቶች ውስጥ ይህንን ልናስተውል ይገባል። ክብር ለእግዚአብሔር ይሁን። መዳናችን በመስቀል ተጀምሮ ወንድሞቼና እህቶቼ በመስቀል ተጀምሮ በትንሣኤ የተጠናቀቀ በክርስቶስ ክብር የከበረ የክብር እምነት የሚያስገኝ ነው። የእግዚአብሔር ስም ብሩክ ይሁን። የተከፈለልን ዋጋውን የከፈለው ጌታ ማንነት ልብ ልንል ይገባል። የመዳናችንን ወንጌል ትንሣኤ ባጎደለ መልክ ማቅረብ ጸጋን ያጎደለ ጎዶሎ ወንጌል ይሆናል። በጸጋ መዳን፣ በጸጋ መጽደቅ፣ በጸጋ መቀደስ፣ በጸጋ መክበር የአካል ትንሣኤ ተስፋ ያለውና ወደፊት የሚገኘውን የክብር ሕይወት ሁሉ የሚጠቀልል ነው። የእግዚአብሔር ልጅ ስም ለዘላለም ስሙ የተባረከ ይሁን። ስለዚህ መጽሐፍ ቅዱሳችን እንግዲህ የሚለንን ልብ እያልን እስኪ እንመልከት። በክርስቶስ ኢየሱስ የተገኘውን መዳን አማኞች በሚለማመዱትና በሚኖሩት መንፈሳዊ ሕይወትና ተመክሮ ብቻ ለክቶ መመልከት ለደህየ ለመከነ እምነት ያጋልጠናል። ስለዚህ በክርስቶስ የክብር እምነት የምንኖረው ሕይወት ከልምምዳችን ያለፈ ነው። በኤፌሶን ምዕራፍ 2 ላይ እስኪ ያለውን ተመልከቱት። ምን እንደሚል ድንቅ ቃል፣ አስገራሚ ቃል። በሚመጡ ዘመናት አሁን ያለንበትን አይደል፣ ገና ሊመጣ ባለው ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ
የእግዚአብሔር የጸጋው ባለ ጠግነት ገና ወደፊት በሚመጡ ዘመናት ነው የሚታየው። ያንን ያሳየ ዘንድ ምን አረገ? ለዛ በሚመጡ ዘመናት ሊገለጥ ያለው የጸጋው ክብር ባለ ጠግነት ለዛ ምን አደረገ? እግዚአብሔር ከርሱ ጋር አስነሳን ይላል። ትንሳኤው ትንሳኤችን ሆናል። በክርስቶስ ኢየሱስ በሰማያዊ ስፍራ ከርሱ ጋር ምን አረገን? አስቀመጠን። የእግዚአብሔር አምላካችን ስም ብሩክ ይሁን። ስለዚህ በኤፌሶን ላይ የሚለው ቃል የሚያሳየን በክርስቶስ ኢየሱስ የተገኘው የጸጋ ባለ ጠግነት አሁን ባለው ሕይወት ብቻ አይለካም። እግዚአብሔር በልጁ ለሚታመኑትና ለሚድኑት ያለውን የቸርነቱን የጸጋውን ባለ ጠግነት እስከምን ድረስ እንደሆነ ያሳየው ጌታችንን ከሞት በመነሳቱ በአባቱ ቀኝ ተቀምጦ ባለበት ክብር የሚታይ የሚታወቅ ጸጋ ነው። ስለዚህ በጸጋ ብቻ የሚለው የኃጢአት ምህረትን ይቅርታን ከማግኘት ጋር ብቻ የተያዘ አይደለም። ክብርና ውዳሴ ለታረደው ለኢየሱስ ክርስቶስ ይሁን። እነዚህ እውነቶችን ስንመለከት ብዙ ልናያቸው የሚገቡ የሚያጓጉ ታላላቅ መንፈሳዊ ምስጢራት በእነዚህ እውነቶች ውስጥ አለ። ለዚህ ትምህርት ግን እንዲረዳ አሁን ላተኮርበት የሚገባውን በተከታታይ ካስተማርኩት ጋር ወዳሉ ሐሳብ ለመሄድ ሞክራለሁ። ስለዚህ ይህ የተሟላና የተጠናቀቀ መዳን የሚታየውና የሚለካው ወንድሞቼና እህቶቼ ሞቶ በተነሳው በኢየሱስ ክርስቶስ የክብር ሕይወት ነው። በእኔ ልምምድ አይደለም፣ በእኛ ልምምድ አይደለም። ጌታችን ኢየሱስ ክርስቶስ ከሰራነው ኃጢአት ብቻ ሳይሆን ያዳነን ኃጢአት ከሚያሰራን ኃጢአተኛ ባህሪም እንዳዳነን ደጋግሜ ነው ይህንን ነገር በአጽንኦት የምናገረው። ወንድሞቼና እህቶቼ ኢየሱስ ክርስቶስ እኛን ሲያድነን እንደ ባለሙያና መልክተኛ አይደለም ያዳነን፣ በማንነቱ ላይ የተመሰረተ ነው ደህንነታችን። ያዳነን በእርሱ እንድንኖር በሚያደርገን ሕይወት መኖር እንድንችል ነው የዳነው። የዳነው በክርስቶስ ኢየሱስ ሞትና ትንሣኤ የተገኘውን መንፈሳዊ ሕይወት ያለ ኢየሱስ ክርስቶስ ልንኖረው እንዳንችል ተደርጎ ነው። የእግዚአብሔር ስም የተባረከ ይሁን። እኔ አለ ኢየሱስ ሕይወት እንዲሆንላችሁ መጣሁ ነው ያለው። ተመልከቱ፣ ላድላችሁ አይደለም ያለው፣ የሚታደል ሕይወት አይደለም የሰጠን። እርሱ ራሱ ሕይወት ሆኖልን የመጣው ኃጢአት የሞራል ውድቀት ብቻ ሳይሆን ሰውን ያለ እግዚአብሔር ለሚኖር ሕይወት ያጋለጠ ስለሆነ ሰው ብቻ ለሆነ ሕይወት ስላጋለጠን ኢየሱስ ክርስቶስ ያጣነውን እግዚአብሔር ማግኛ ነው። ክብር ለእግዚአብሔር ይሁን። አንድ ኃጢአት የሚባል ችግር ብቻ አስወጋጅ አይደለም። ሞት ብቻ አስወጋጅ አይደለም። ሰይጣንን ሻሪ ብቻ አይደለም። እግዚአብሔርን ያጣነውን የሚያጠግበን ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ኃጢአት በመምጣቱ ያጎደለብን የሰውን ክብር ሳይሆን የእግዚአብሔርን ክብር ስለሆነ ኢየሱስ ክርስቶስ የኔና የእናንተ ክብራችን ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኃጢአት ያጎደለብን የእግዚአብሔርን ክብር የምናገኘው አምላካችን የምናጌጥበት የክብር ልብሳችን ሲሆንልን ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ የጎደለንንም ክብር እናገኛለን። ለዚህ ነው ከዳንን በኋላ ኢየሱስን ልበሱት የምንባለው። እንኳን በደሙ የተዋጁት ይቅርና የዳኑትን ተዉና አዲሲቷ ኢየሩሳሌም ሰማያዊቱ የቅዱሳን ሀገር ከተማ የበጉ ከተማ በሱ ክብር የደመቀች ነች። ኢየሱስ ባለሙያ መድኃኒት ወይም መልክተኛ አይደለም። እርሱ ራሱ ነው። በማንነቱ ነው መድኃኒት የሚሆነን። እሱ ነው ሕይወታችን። እሱ ነው ክብራችን። ለምን? እሱ እግዚአብሔር ነው። እርሱ አምላክ ነው። በመላእክቶች ያልዳነው ያጣነውን እግዚአብሔርን መላእክቶች ሊሰጡን አይችሉም። ክብር ለእግዚአብሔር ይሁን። ስለዚህ መላእክቶች ባላቸው ክብር አይደለም እኛ ይዳን ነው። አምላክ በአምላክ ክብር ነው። ኢየሱስ አምላካችን ነው። በጌታ በኢየሱስ ክርስቶስ ለሰው ልጆች የታደሉትን ጸጋና
የጸጋውን ባለጠግነት አሳንሶ መናገር የክርስቶስን ክብር ማዋረድ ነው። እግዚአብሔር ይህን እንድናስተውል ይርዳን። መዳን አምላክ በሆነው የእግዚአብሔር ልጅ የሆነበት ምክንያት ያጣነውን እግዚአብሔርን ሕይወታችን፣ ክብር ለእግዚአብሔርን፣ ክብራችን ሁለመናችን ሆኖልን የምንኖርበትን አስደናቂ ሕይወት እንድናገኝ ነው። ለዚህ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ ሕይወት እንዲሆንላችሁ እንዲበዛላችሁ መጣ ያለው። እርሱ ሕይወታችን የሚሆንልን የሚታደል ሕይወት እየሰጠ አይደለም፣ እርሱ ራሱ ነው ሕይወት። ይህንን እውነት ወንድሞቼና እህቶቼ አስተውሉ። ኢየሱስ ነው ሃይማኖት፣ ኢየሱስ ነው ወንጌል፣ ኢየሱስ ነው መድኃኒት፣ ኢየሱስ ነው። የፋሲካን በዓል ስታከብሩ የሰማዩን እንጀራ፣ የሕይወትን ውሃ፣ የዓለምን ብርሃን፣ ሞቶ የተነሳውን የክብር ልብሳችን ጌጣችን የሆነውን ኢየሱስን አጊጡበት። ክብር ለእግዚአብሔር ይሁን። ስለዚህ ልጁ ያለው ምን አለው? ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው። ሕይወት እሱ ያለው ብቻ ነው። ስለዚህ ኢየሱስ ጌታ ራሱ ሕይወት ነው። የሕይወት እንጀራ፣ የሕይወት ውሃ ነው። ይህንን ሁሉ እውነት ስፍራ እየሰጠን ስንመለከት በክርስቶስ የዳን ነው በክርስቶስ ኢየሱስ ለሚኖር ሕይወት እንጂ በድርጊት ብቻ ለሚፈጸም መዳን ለሚባል ነገር አይደለም። መላእክቶች ሰዎችን ሲረዱ ሥራ ሰርተው ይሄዳሉ። ወደ መላእክትነት ሥራ ባህሪያቸው ወደ መጡበት ይመለሳሉ። ኢየሱስ አዳኛችን ግን እኛን እንደ ቅርንጫፍ ከራሱ ጋር አጣብቆ ያለ እኔ ምንም ማድረግ አትችሉም ያለ ጌታ ነው። ስለዚህ የክርስትና ሕይወት ከክርስቶስ ያጣብቃል እንጂ ኢየሱስ ክርስቶስን የሰዎችን መዳን በመስቀል ብቻ የአዳምን ኃጢአት አስወጋጅ አድርጎ ከዛ በኋላ በሰውና በጻድቃን አለ አይደለም ጽድቅ ሥራ እንደሚዳን የሆነ ግትልትል ነገር እንድናምን አይደለም። ኢየሱስ ጌታ የሞተው ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ በመሰለ ጸጋ የዳኑ አማኞች የክርስትናን እምነት እንዴት ነው የሚኖሩት? እዚህ ላይ ልናስተውለው የሚገባ አንድ ትልቅ የወንጌል እውነት እንመለከታለን። ይህን ደግሞ ከሳስተምረው ከነበረ ነገር ጋር የተያያዘ ስለሆነ ልብ እንድትሉ እጅግ በጣም አስፈላጊ ነው። ወደፊት በስፋት በጥልቀት የምናየው ይህን ምስጢር ነው። እግዚአብሔር በኢየሱስ ክርስቶስ የተትረፈረፈውን ጸጋ በአዲስ ኪዳን የሰጠው ከሕግ የተነሳ የመጣው መተላለፍ በበዛበት ሁኔታ ውስጥ ነበር። ስለዚህ በክርስቶስ ኢየሱስ የተገለጠው ጸጋ በብዙ በደል ውስጥ ያሉትን ለማጽደቅ፣ በብዙ ኃጢአት ውስጥ ያሉትን ለማጽደቅ የመጣ ጸጋ ነው። ኃጢአት በተትረፈረፈበት ሕይወት ነው። አዳም በሰራው ኃጢአት ልክ አይደለም ሊያድን የመጣው። ሕግ ተሰጥቶ ሕግን በመተላለፍ የአዳም በደል፣ ሰዎች ሕግን በመተላለፍ የጨመሩት በደል፣ ይሄ ሁሉ ባለበት ውስጥ ነው የክርስቶስ የማዳኑ ጸጋ የመጣው። ስለዚህ ይህ ብዙ በደል ሕግ በመሰጠቱ ሰዎችን ሕግን ለመጠበቅ በሕግም ወደ እግዚአብሔር መግባት አለመቻላቸውን ታይቶ የተገለጠ ጸጋ ነው። ዕብራውያን ምዕራፍ 10 ላይ ይህንን ማየት ይቻላል። ኃጢአትን ሊያስወግዱ በማይችሉ መስዋዕቶች እስራኤላውያኖች ከቤተ መቅደሱ ውጭ ነው የቀሩት። ወደ እግዚአብሔር መግባትን አላገኙም። ወደ ቅድስተ ቅዱሳን የሚወስደው መንገድ እንኳን ካህን ያልሆነው እስራኤላዊ ሊቀ ካህን እንኳን በዓመት አንዴ ብቻ ነው የሚገባው። ላፍታ ነው እሱም የሚገባው። ስለዚህ በኢየሱስ ክርስቶስ የተገለጠው ጸጋ በብዙ በደል ያሉትን የሚያጸድቅ ጸጋ ነው። ክብር ለእግዚአብሔር ይሁን። በሮሜ ምዕራፍ 5 ላይ አንድ ሰው ኃጢአትን በማድረጉ እንደሆነው መጠን አይደለም። ኢየሱስ ዛሬ ፋሲካን ስታከብሩ፣ በዓላቶችን ስታስቡ፣ ሕማማቱን መከራውን ስታስታውሱ፣ በአዳም ኃጢአት ልክ በአዳም በደል ልክ አዳነኝ ብላችሁ ጎዶሎ ወንጌል እንዳታምኑ ወገኖቼ፣ የተከፈለላችሁን ዋጋ አስተውሉ። አንድ ሰው አላደለም ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም።
እግዚአብሔር አንድያ ልጁን የሰጠው በመስቀል ላይ የሞተው በአዳም ኃጢአት አይመዘንም። ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታው ግን በክርስቶስ በብዙ በደል ለማጽደቅ መጣ። የአዳም ኃጢአት ሲደመርኛ ሕግን በመተላለፍ የህሊና ሕግ በሉት ሙሴ የሰጠው ሕግ በሉት በእግዚአብሔር ፊት አላግባብ የሰዎች ልጆች በመኖር የሰሩትን ኃጢአት ሁሉ ጠቅልሎ የሚያድን አዳኝ ነው ኢየሱስ። በብዙ በደል የሚለውን ቃል አቅልለን መመልከት የለብንም። አንዳንድ መናፍቃን ጌታ ኢየሱስን አዳኝነት በአዳም ኃጢአት ብቻ በመወሰን የቀረውን በፍጡራን የጽድቅ ሥራና ገድል ወደ እግዚአብሔር መግባት እንደሚመጣ አርገው ያስተምራሉ። ይሄ የጎዶሎ ጎዶሎ የሆነ ትምህርት ነው። ይህንን እኩይ የሆነ ትምህርታቸውን ኢየሱስ ክርስቶስ በመስቀል ላይ ብቻ በሞተው ሞት ገድበው ያስተምራሉ። የሚቀድሰን ስለኛ ሊታይ ቀዳሚ ሆኖ በሰማያቱ መቅደስ የሚታይልን የዘላለሙን ሊቀ ካህናችንን ወንድሞቼና እህቶቼ ከሰው በመለየት አማላጅነቱን በማስቀረት ሊቀ ካህነቱን ባስቀረ ጎዶሎ ወንጌል የወንጌል ሰባኪ ነን ይላሉ። የኢየሱስ ክርስቶስ አዳኝነት የተሟላ የሚሆነው በሞቱ፣ በትንሣኤው፣ በሰማየ ሰማያት አሁን ባለበት የዘላለም ህይወት ሊቀ ካህንነቱ የሚታይ ነው። ይሄን ማወቅ አለብን። ይህ እውነት ሳይጠበቅ ሞቱ፣ ትንሣኤው፣ ሊቀ ካህንነቱ ሳይጠበቅ የሚያድን ወንጌል አምናለሁ ማለት ፈጽሞ አይቻልም። የክህደት መርዝ በሃይማኖት መልክና ወግ አግይቶ ቢከሰትም የእግዚአብሔር ልጅ ወንጌል የሚጋርድ የሚያጠፋ የሚቃወም የሚበርዝ ከሆነ ዲያብሎስ የሚያተርፍበትና የሚሰራበት እንጂ የሚያድን ሊሆን አይችልም። ኢየሱስ ሙሉ ነው። ስለሱ የሚነገረው ወንጌል ሙሉ የሆነ ወንጌል ነው። ይሄም ማንነቱን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ሊቀ ካህንነቱን፣ ስለኛ በሰማይ መታየቱን፣ ስለኛ ቀድሞ መግባቱን፣ በእርሱ ወደ እግዚአብሔር መግባታችንን፣ እኔና እናንተን ያለ ነውር የሚያደርገውን ሥራውን ሁሉ አክብረን አስከብረን ልንመለከት ይገባል። በብዙ በደል የሚያጸድቀው በኢየሱስ ክርስቶስ የተገለጠው የእግዚአብሔር ጽድቅ ተመልከቱ፣ ጸጋን የምህረቱ ሥራ በብዙ በደል ካመጣው ኩነኔና ፍርድ የሚያድን ነው። ብዙ በደል ካመጣው ኩነኔና ፍርድ የሚያድን ነው። ምህረት ብቻ የሚያስገኝ ሳይሆን ወንድሞቼና እህቶቼ ሕጉ የኮነናቸውንና የፈረደባቸውን የዘላለም ሕይወት እንዲያገኙ የሚያደርግ ነው። ይህ ጸጋ ኃጢአት በበዛበት ከሕግ በታች ያሉት በሕግ ስር ተኮንነው ባሉበት ሁኔታ የሚያድነው በክርስቶስ ኢየሱስ የሚያምኑትን ከእርሱ ጋር ሕያዋን እንዲሆኑ የሚያደርግ ጸጋ ነው። ክብር ለእግዚአብሔር። የአዳም ዕዳ ከፋይ ብቻ አይደለም ኢየሱስ፣ ጎዶሎ ወንጌል ነው። ዕዳ ከፋይ ብቻ አይደለም ኢየሱስ፣ ከአዳም የሕይወት ደረጃ ያለፈ በክርስቶስ ሕይወት፣ በክርስቶስ ክብር፣ በክርስቶስ ማንነት ለሚለካ ለከበረ ዓለም ሳይፈጠር ለታቀደ ወንድሞቼና እህቶቼ ታላቅ ሕይወት ነው ኢየሱስ ያበቃል። ክብር ለእግዚአብሔር ይሁን። ስለዚህ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ተመልከቱ፣ ሞተን እኮ ሳለን እኮ ነው ኢየሱስ የመጣው፣ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና ጸጋ ብቻ ህይወት የሚያስገኝ ከክርስቶስ ጋራ ህይወት እንድንካፈል የሚያደርግ የሚያቆራኝ የሚያስተሳስር ነው። ሞቶ የተነሳው ኢየሱስ ለዘላለም የተባረከ ይሁን። ወንድሞቼና እህቶቼ ይህንን እውነት እግዚአብሔር አምላክ በልባችሁ ያብራላችሁ፣ በዚህ ጸጋ ይሙላችሁ። ወንድሞቼና እህቶቼ ህማማቱን፣ መከራውን፣ ትንሣኤውን ስታስቡ፣ ፋሲካን ስታስቡ ኢየሱስ ክርስቶስ እኛን ያዳነበት ወደር የሌለውን ጸጋውን እያሰብን የማክበርን ጸጋ እግዚአብሔር ይስጠን። በጌታ በኢየሱስ ክርስቶስ ስም አሜን።